ሰላም የዩቲዩብ ተከታታዮች ዛሬ ማሳያችሁ እንዴት ፕሌይሊስት መፍጠር እንደሚቻል ነው። ዩቲዩብ ፕሌይሊስት ኢሜሊስት ገባሁኝ ኢሜሊስት ገባለሁኝ እዚህ ገባለሁኝ ኢሜል ውስጥ ከገባ በኋላ ፓስወርድ አስገባለሁ። ኔክስት ላለው ከአንዴ እስቲ ፓስወርድ ከገባ በኋላ ዩቲዩብ የከፈትኩበት አካውንት ኢሜል አካውንት ውስጥ ገባው። በሌላ ስሎት ዩቲዩብ ውስጥ ገባለሁ። ዩቲዩብ ውስጥ ከገባ በኋላ የኔን ዩቲዩብ አካውንት ሳሙኤል አባቡ የሚል ነው። World meets Isaac Menno. እዚ ከስተማይዝ ቻናል አለ ከስተማይዝ ቻናል ሚላለ ሱን ቻናልን ይመጣል ትንሽ ተብቀ ይመጣ በዚህ በኩል በግራ በኩል ባለው ኮለመን ላይ ፕሌይሊስት ይላል። እኔ አስቀድሜ ፕሌይሊስት ስለከፈትኩ ያው ኒው ፕሌይሊስት ሊያ ፕሌይሊስት የፕሌይሊስት ፕሌይሊስት ኔሙ እዚህ ለምሳሌ ሙዚቃ አልኩት። ቪዚቢሊቲ ሰው እንዳየው ፕራይቬት አለ ፐብሊክ አልኩት። እኔ ያው እንደምታዩት ሙዚቃ የሚል የፕሌይሊስት ሊንክ ተፈጥሯል። እዚህ ላይ የምንፈልግ ቪዲዮ አፕሎድ ስናደርግ ወደዚህ ማስገባት እንችላለን ማለት ነው። አንተ ደግሞ ፈልጋችሁትን መፍጠር ትችላላችሁ ማለት ነው። ቪዲዮውን ስትከታተላችሁ አመሰግናለሁ።